ምክንያቱም እሱ ወንጌል ምዕራፍ 28 ከቁጥር 1 ያለው ነው። ቅዳሜ ሌሊት ለእሑድ አጥቢያ ማርያም መግደላዊትና ጓደኛዋ ማርያም መቃብሩን ሊያዩ መጡ። እነሆም ታላቅ ንዑስ ቁጣ ሆነ። የእግዚአብሔር መልአክ ከሰማይ ወርዷልና መጥቶም ከመቃብሩ ደጃፍ ላይ ያችን ድንጋይ አንከባሎ በላዋ ላይ ተቀምጦ ነበረ። መልአኩ እንደ መብረቅ ንዑሱም እንደ በረድ ነጭ ነበረ። ከግርማውም የተነሳ መቃብሩን የሚጠብቁ ታወቁ፣ እንደ በድንም ሆኑ። ያም መልአክ መለሰ፣ ሴቶችንም እንዲህ አላቸው፣ እናንተስ አትፍሩ፣ የተሰቀለውን ኢየሱስን እንደምትሹ አውቃለሁና። ከዚህም የለም፣ እሱ እንደተናገረው ተነስቷል። ነገር ግን ኑና መቃብሩ ተቀብሮበት የነበረውን እዩ። ፈጥናችሁም ሂዱና ለደቀ መዛሙርቱ እንደተነሳ ንገሯቸው፣ እነሆ ወደ ገሊላ ይቀድማችኋል፣ በዚያም ታዩታላችሁ፣ እነሆ ነገርኳችሁ። እነዚያም ሴቶች በፍርሃት በድንጋጤ በታላቅ ደስታ ፈጥነው ሄዱ፣ ለደቀ መዛሙርቱም ይነግሩ ዘንድ ሮጡ። ለደቀ መዛሙርቱም ሊነግሩ ሲሄዱም ጌታ ኢየሱስ በመንገድ ተገናኛቸውና እንዴት ናችሁ አላቸው። እነሱም ቀርበው እግሩን ይዘው ሰገዱለት። ከዚያም ቀጥሎ ጌታ ኢየሱስ አትፍሩ፣ ሂዱና ወደ ገሊላ እንዲሄዱ ለወንድሞቼ ንገሯቸው፣ በዚያም ያዩኛል አላቸው። እነዚያም ሴቶች ከሄዱ በኋላ ወታደሮች ወደ ከተማ ገብተው የሆነውን ሁሉ ለካህናት አለቆች አወሩ። እነሱም ተሰብስበው ከሽማግሌዎቹ ጋር መክረው ለወታደሮቹ ብዙ ወርቅ ሰጧቸው። እንዲህም አሏቸው፣ እኛ ተኝተን ሳለን ደቀ መዛሙርቱ በሌሊት መጥተው ሰረቁት፣ በሉ አሏቸው። ይህ ነገር በአሕዛብ አለቃ ዘንድ የተሰማ እንደሆነ እኛ እናሳምነዋለን፣ እናንተንም እናድናችኋለን፣ ነገራችሁንም እውነት እናስመስለዋለን፣ ቅር እንዳይላችሁ እናደርጋለን አሏቸው። ወታደሮቹም ገንዘቡን ተቀብለው እንደመከሯቸው አደረጉ። ይህም ነገር እስከ ዛሬ በአይሁድ ዘንድ ሲወራ ይኖራል። 11 ደቀ መዛሙርቱ ግን ጌታ ኢየሱስ ወደ አዘዛቸው ወደ ገሊላ ተራራ ሄዱ። ባዩትም ጊዜ ሰገዱለት። እኩሌቶቹ ግን ተጠራጠሩ። ጌታ ኢየሱስን ቀረበና የሰማይና የምድር ፍርድ ሁሉ ተሰጠኝ ሲል ተናገራቸው። ሂዱና አሕዛብን ሰማይና ምድር ያልፋል ካለ ጌታ ሰንበትን ባለፈ ጊዜ ማርያም መግደላዊት፣ የያዕቆብ እናት ማርያም፣ ሰሎሜ መጥተው ስጋውን ሊቀቡ ሽቱ ገዙ። በመጀመሪያው ሰንበትም እጅግ ገስግሰው ወደ መቃብር ሄዱ። ፀሐይም በወጣ ጊዜ እርስ በርሳቸው ድንጋዩን ከመቃብሩ አፍ ላይ ማን ያነሳልናል አሉ። ሮጠውም ድንጋይቱን ተነስታ አዩአት። እሷም በጣም ታላቅ ነበረች። ወደ መቃብሩን በገቡ ጊዜ አንድ ጎልማሳ ንጹሕ ልብስ ለብሶ በስተቀኝ ተቀምጦ አዩት እና ደነገጡ። መልአኩም እንዲህ አላቸው፣ አትደንግጡ፣ የተሰቀለውን የናዝሬቱን ኢየሱስን ትሻላችሁን? ተነስቷል፣ ከዚህ የለም፣ የተቀበረበት ቦታው ነው። ነገር ግን ሂዱና ለደቀ መዛሙርትና ለጴጥሮስ ወደ ገሊላ እንደሚቀድማቸው ንገሯቸው፣ እንደነገራቸውም በዚያ ያዩታል። ከመቃብሩም ወጥተው ሸሹ፣ ፍርሃትም ድንጋጼም ይዟቸዋልና ስለፈሩ ለማን አልተናገሩም። እሁድ ሰንበት በጠዋት ተነስቶ ሰባት አጋንንት ላወጣላት ለመግደላዊቱ ማርያም ታያት። እሷም ሄዳ ቀድሞ ከእሱ ጋር እንደነበሩት ሲያዝኑ ሲያለቅሱ ሳለ ነገረቻቸው። እነሱ ግን እንደተገለጠላትና ሕያው እንደሆነ በሰሙ ጊዜ አላመኗትም። ከዚህ በኋላ ከእነሱ ከሁለቱ ወደ ጫካ ሲሄዱ በሌላ አገላለጥ ተገለጠላቸው። እነሱ ደግሞ ሄደው ለባልንጀሮቻቸው ነገሩ። እነሱም ቢሆን አላመኗቸውም። ከዚህ በኋላ ደግሞ ለአስራ አንዱ ለምግብ ተቀምጠው ሳለ ተገለጠላቸው።
ስለ ሃይማኖታቸው ጉድለት ስለልባቸው ጽናት ገሰጻቸው። ያዩትን እንደተነሳ አላመኑምና ጆሮ ያለው መስማት ይስማ። ከቁጥር አንድ እሁድ በተባለ ሰንበትም በጠዋት ማልደው ገስግሰው ወደ መቃብሩ ሄደው ያዘጋጁትን ሽቶ ወሰዱ። ሌሎች ሴቶችም አብረዋቸው ነበሩ። ያችን ደንጊያ ከመቃብሩ ላይ ተንከባላ አገኘው። ወደ መቃብሩን ገቡና የጌታ ኢየሱስን ሥጋ አላገኙ። ስለዚህ ነገር የሚሉትን አጥተው ሲያድንቁ ሁለት ሰዎች ከፊታቸው ቆመው ታዩአቸው። ልብሳቸውም ያንጸባርቅ ነበር። ፈርተውም ፊታቸውን ወደ ምድር ገፉ። ሕያውም ከሙታን ጋር ለምን ትሹታላችሁ? ተነስቷል፣ ከዚህስ የለም አሏቸው። በገሊላ የሰው ልጅ በኃጢአተኞች ሰዎች እጅ ተላልፎ ይሰጥ ዘንድ አለው፣ ይሰቅሉታል፣ ይገሉታል፣ በሦስተኛው ቀን ይነሳል ያላችሁ ቃሉን አስቡ። ቃሉንም አሰቡ። ከመቃብርም ተመልሰዋል አስራ አንዱና ለባልንጀሮቻቸውም ሁሉ ይህን ነገሯቸው። ከዚያም ማርያም መግደላዊት፣ ዮሐና፣ የያዕቆብ እናትና ማርያም ናቸው። አብሯቸው የነበሩት ባልንጀሮቻቸውም ለሐዋርያት ይህንን ነገሯቸው። ይህን ነገር በእነሱ ዘንድ እንደ ስንፍና ሆኖ አስተባብሏቸው እንጂ አላመኗቸውም። ጴጥሮስም ተነስቶ ወደ መቃብር ገሰገሰና ዘልቆ ተመለከተ። በፍታውም ለብቻው ተቀምጦ አየና የሆነውን እያደነቀ ተመለሰ። በዚህ ቀን ከመካከላቸው ሁለት ሰዎች ከኦሪትና ከነቢያት አንዲት ቃል ከምትወድቅ የሰማይና የምድር ማለፍ ይቀላል አለ ጌታ ለደቀ መዛሙርቱ።